consciousness of God in my spirit alla kamenu yetenasa kamenfasu yetenasa nqata menfas bemenfas yostalla gita yusmanala ene yewein gindney geberew abate new ene yewein gindney enante yeni menoche nachu na yale under the influence of his spirit under the influence of alcohol weim worldly pleasure sayhon bemenfasu qutetr sir mon yeman menfas no su libacho men ala yilal tenaka yilal ለእምነት እንዲታዘዙ ለክርስቶስ እጅ እንዲሰጡ በዛን ጊዜ ክርስቶስ ሐሰተኛ በሚባልበት ጊዜ ሐሰተኛ መሲህ በሚባልበት ጊዜ ያን በዙሪያቸው የከበበውን ሃይማኖትም ጥሰው ሸክሙን ሸክማችን የሚያደርገው ናፍቆቱን ናፍቆታችን የሚያደርገው ከርሱ የምንካፈለው የሱ መንፈስ ነው። ጌታ ስሙ ይባረክ። ክርስቶሳዊነት በክርስቶስ መንፈስ ነው። ርሴ አጭር ነው መናገር በፈልጋው። ክርስቶሳዊነት በክርስቶስ መንፈስ በመጀመሪያ ክርስትና ክርስቶሳዊነት ነው። ክርስቶሳዊነት ነው ክርስትና ማለትም የክርስቶስ የሆነ ነገር በመቀበል ክርስቶሳዊ መሆን ነው ክርስትና። ይሄን መጀመሪያ እናስምርበት ብዬ ነው። ክርስትና ከሃይማኖቶች አንዱ አይደለም። ያው ሃይማኖትም ነው በአንድ በኩል ክርስትና የሚባል ሃይማኖት አለ። እውነተኛው ክርስትና ግን ክርስቶሳዊነት ነው። የክርስቶስ የሆነ ነገር በመካፈልና በመቀበል የተገኘ ማንነት ነው። የተገኘ ማንነት ነው። መዘርዘር እናንተ ትችላላችሁ ስለምታውቁት። ለምሳሌ ክርስቶስን ጽድቅ ተቀበልን በጽድቁ ጸደቅን በጽድቁ ልክ እንደሱ ጻድቃን ሆነን የክርስቶስን ህይወት ተቀበልን በህይወቱ ህይወት አገኘን። ክርስትና እሱ ነው። ክብር ለጌታ ይሁን። ስለዚህ ክርስትና ክርስቶሳዊነት ነው። በርሱ መንፈስ የርሱና እንደርሱ የመሆን ጉዳይም ነው። በክርስቶስ መንፈስ የርሱ መደረግ እንደሱም የመደረግ ነገር ነው። የናንተ የሆነው በትክክል የናንተ አይሆንም ማለቱ ነው። ከሰማይ በታች እንድንበት ዘንድ የተሰጠን ሌላ ስም የለም ይላል። የማን ስም ነው እሱ? ኢየሱስ ስም ነው። ጉልበት ሁሉ በኢየሱስ ስም ይንበረከካል። ምላስም ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ለእግዚአብሔር አብ ክብር ምን ይላል? ይመሰክራል። ግን ብዙ ሰዎች በኢየሱስ ስም ይላሉ ምንም አይሆንም። ምክንያቱም እንድነው የኢየሱስ ስም ስልጣን አለው፣ የኢየሱስ ስም ኃይል አለው፣ የኢየሱስ ስም ጉልበት አለው። ያን ስልጣን ያን ኃይል ያን ጉልበት ግን ባንተ እንዲሰራ የሚያደርገው መንፈስ ቅዱስ ነው። ልዩነቱ እዛ ላይ ነው ያለው። የእግዚአብሔር ጽድቅ በክርስቶስ ኢየሱስ ለሚያምኑ ሁሉ ሆኗል። ግን ያ ጽድቅ በእነሱ ውስጥ ሕያው የሚሆነው የነሱ የሚሆነው በተግባር ፕራክቲካል ማለት ነው። የእግዚአብሔር ሆሊነስ የኛ የሚሆነው በመንፈስ ቅዱስ ነው። ስለዚህ ክርስትና በእግዚአብሔር መንፈስ አሰራር ይላል መጽሐፍ ቅዱስ። በማመናችሁ ይላል ክርስቶስ ኢየሱስን ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ይላል። በእግዚአብሔር አሰራር በማመናችሁ የሚለው ምንድነው? By believing by in the effectual working of his power ማለት ነው። Actually energy ይባላል። ምን ማለት ነው? በስራ ላይ ያለ ኃይል። በእግዚአብሔር አሰራር አማርኛው የሚለው በሚሰራው ኃይል ማለት ነው። ኢየሱስ ክርስቶስን ከሙታን ባስነሳው የእግዚአብሔር ኃይል በማመናችሁ ማለት ነው። ጌታ ስሙ የተባረከ ይሁን። ያን ጊዜ ያን ኢየሱስ ክርስቶስን ከሙታን ያስነሳው ያው የእግዚአብሔር መንፈስ ለእናንተ ደግሞ ምን ሰጥቷቸዋል አለ? ህይወትን ሰጥቷቸዋል። ሶ ኢየሱስ ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ ነው። እኛንም ከሞት ወደ ህይወት ለማሻገር የእግዚአብሔርን ህይወት ለኛ የሚያካፍለን የማን መንፈስ ነው? የእግዚአብሔር መንፈስ ነው። መንፈስ ቅዱስ ነው። ሶ መንፈስ ቅዱስ ነው የክርስቶስን ህይወት ወደ ህይወታችን ይዞት የመጣው።
የእግዚአብሔርን ብርሃን ወደ ህይወታችን ይዞት የመጣው የእግዚአብሔርን ጽድቅ ወደ ህይወታችን ይዞት የመጣው በመንፈስ ቅዱስ አማካኝነት ነው። ኢየሱስ አብ ያቀደውን ኢየሱስ ሰርቶ የጨረሰውን መንፈስ ቅዱስ ደግሞ ከኛ ጋር እንዲገናኝ አድርጎታል። ለዚህ ነው the communion of the holy spirit ከናንተ የመንፈስ ቅዱስ ህብረት ከናንተ ጋር ይሁን ተብሎ የተጻፈው። መንፈስ ቅዱስን በተመለከተ እንደዛ ነው የሚለው አይደል እግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 13 ታስተውሳላችሁ ቁጥር 14 ላይ የእግዚአብሔር አብ ፍቅር እስኪ በሉ ሁላችሁ የእግዚአብሔር አብ ፍቅር ዓለም ሳይፈጠር አስቀድሞ እንድንታሰብ አደረገ እንድንፈጠር ገና ሰው የሚባል እንፍጠር ያለው የማን ፍቅር ነው የእግዚአብሔር አብ ፍቅር ነው አስቀድሞ ማለት ነው ከዛ የእግዚአብሔር አብ ፍቅር ደግሞ በልጁ በኢየሱስ ክርስቶስ ሥራ ልጆቹ እንድንሆን አስቀድሞ ምን አደረገ ወሰነ የእግዚአብሔር አብ ፍቅር ነው ልጁን አሳልፎ በመስጠት በልጁ ሥራ አማካኝነት እስኪ በሉት ሁላችሁም በልጁ ሥራ ልጆቹ እንድንሆን ወሰነ በሉ እስኪ ክብር ለጌታ ይሁን እንዳይጠየቅ ማለት ነው እግዚአብሔር ከነዚህ ከፍጥረት ሁሉ እነሱ በምን ተሽለው በማን ከማን በልጠው ከገብርኤል ከሚካኤል በምን በልጠው በምን ሜሪት ነው ልጆች የሚሆኑት እንዳይባል አስቀድሞ በልጁ ሥራ ልጆቹ እንድንሆን ምን አለ ወሰነን ጌታ ስሙ ይባረክ በእኛ ሥራ አይደለም በልጁ በኢየሱስ ክርስቶስ ሥራ ልጆቹ ልንሆን አስቀድሞ ነው የወሰነው ስንወድቅ አይደለም አዳም ሲሳሳት አይደለም ስትወለዱ አይደለም በኢየሱስ ስታምኑም አይደለም አስቀድሞ የተደረገው ውሳኔ የእግዚአብሔር የፍቅር ውጤት ነው ጌታ ስሙ ይባረክ ፍቅር ከሆነው እግዚአብሔር የመነጨ ነው ጌታ ስሙ የተባረከ ይሁን ሶ የእግዚአብሔር ፍቅር በሉስኪ የእግዚአብሔር ያባት ፍቅር ማለት ነው የልጁም የኢየሱስ ክርስቶስ ጸጋ ይላል ምን ማለት ነው ጸጋ ደግሞ የኛ ያልሆነ የእግዚአብሔር የሆነ በልጁ በኢየሱስ ክርስቶስ ሥራ አማካኝነት እንዲሁ በነጻ የኛ እንዲሆን የተደረገ ማለት ነው አሜን ነው ስኪበሩ የኔ ያልሆነ የሱ የሆነ በልጁ በኢየሱስ ክርስቶስ ሥራ ግን የኔ እንዲሆን የተፈቀደ የእግዚአብሔር ማንነት እና የእግዚአብሔር የሆነ ነገር ሁሉ እሱ ምንድነው ጸጋ ይባላል ስለዚህ በልጁ በኢየሱስ ክርስቶስ መጣ የምንለው ጸጋ ምንድነው ምንድነው የፍጡር ያልሆነ የተፈጠረ ያልሆነ የመለኮት የሆነ ፍጡር ባይ ሜሪት በስራ ሊያገኘው የማይችለው በመፈጠርም ሊሆነው የማይችለው የመለኮት ብቻ የሆነው ነገር ነው ስፔሻል ግሬስ ይሉታል ሰዎች ለምን ዝናቡም ጻዩም የእግዚአብሔር ነጻ ስጦታ ስለሆነ ከዛ ለመለየት ማለት ነው በልጁ በኢየሱስ ክርስቶስ በኩል የመጣው ጸጋ ዝናብ አይደለም አየር አይደለም ነፋስ አይደለም ክብር ለጌታ ይሁን ከዘላለም ዘመናት ጀምሮ ለዘላለም የእግዚአብሔር የሆነ ጽድቅ የእግዚአብሔር የሆነ ህይወት የእግዚአብሔር የሆነ ሰላም የእግዚአብሔር የሆነ ደስታ የእግዚአብሔር መንፈስ ሳይቀር ማለት ነው ራሱ የእግዚአብሔር መንፈስ እኛ መንፈስ አለን ለማንም መስጠት አንችልም እግዚአብሔር ግን መንፈሱን ለኛ ሊሰጥ ወደደ ሰዎች እንዴት አፕሪሼት ማድረግ እንዳለብን አንዳንዴ አናስበውም የጌታ መንፈስ አለብኝ ምናምን ስንል እንደ ቀላል ነገር ነው ምናወራው ያኮ ማለት the deep things of God ማለት እኮ ነው የጠለቀን ማንነት እግዚአብሔር ለኛ ሊሰጠን ዓለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ ወሰነ ክብር ለጌታ ይሁን የማን እንዲሆን የኛ እንዲሆን የእግዚአብሔርን መንፈስ ተቀበላችሁ እንጂ ዓለምን መንፈስ አልተቀበላችሁም የእግዚአብሔር መንፈስ በእናንተ ውስጥ አለ መንፈስ ቅዱስ ሲባል የሆነ ነፋስ የሆነ ነገር አይደለም ልክ እናንተ መንፈስ ነፍስ ጋላችሁ እኔ መንፈስ ነፍስ ጋለኝ የኔ ጥልቅ ነገር ዋና ነገር መንፈሴ ነው የእግዚአብሔርም ጥልቅ ነገር ማለትም ኢቭን መጽሐፍ ቅዱስን ስታነቡ የእግዚአብሔር መንፈስ ደግሞ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር እንድንመረምር ይላል አይደለ የእግዚአብሔርን ጥልቅ ነገር የሚመረምረው ደግሞ ማን ነው ይላል መንፈሱ ነው ይላል የእግዚአብሔር መንፈስ እግዚአብሔር የሚያውቀበት ነው እግዚአብሔር ህልው የሆነበት ነው እግዚአብሔር እዚህ ያለ ስንል እዚህ ያለው በመንፈስ ቅዱስ አማካኝነት ነው እግዚአብሔር ራሱን የሚያካፍለው በመንፈስ ቅዱስ አማካኝነት ነው እግዚአብሔር የሚዳስሰው በመንፈስ ቅዱስ አማካኝነት ነው
እግዚአብሔር ድምጹን ለፍጥረት የሚሰማው በመንፈስ ቅዱስ አማካይነት ነው። So yan ማንነቱን that part of himself ነው ለዛውም deep የሆነ ማንነቱን ነው በክርስቶስ ኢየሱስ እኔና እናንተ እንድንካፈለው የተወሰነልን ትልቅ የመስራች ነው ወገኖች ሊገባን ይገባል የእግዚአብሔር መንፈስ ማለትም ከአብ የእግዚአብሔር መንፈስ መካፈል ማለት ከአብና ከወልድ ጋር ተካፋይ መሆን መቻል ማለት ነው ያብና የወልድ ተካፋይነት ማለት ነው በጣም precious ነገር ነው አሁን አይገባንም ስንሄድ ነው መሰለኝ የሚገባን በሙላት ግን አሁንም ቢሆን በጭላንጭልም ቢሆን ማድነቅና ጌታን ማመስገን አለብን ብዙ ሰው ይሄን አይደለም የሚፈልገው you know ስለ ትንንሽ ነገር ያለቅሳል ብዙ ሰው እንደምታውቁት በትዳሩ ጉዳይ ያለቅሳል በስራው ጉዳይ ያለቅሳል በጤንነቱ ጉዳይ በብዙ ጉዳይ ያለቅሳል በጣም ውድ የሆነውን መንፈስ ቅዱስን በእሷ አሳድሮበት ይያለ ማለት ነው ሰጥቶት ይያለ የእግዚአብሔርን ጥልቅ ምስጢር እንኳን ሳይቀር የሚመረምረው የእግዚአብሔርን ምስጢር መርማሪ መንፈስ እናንተን አምኖ እኔን አምኖ እግዚአብሔር ሰጥቶናል በእኛ ውስጥ አሳድሮታል በዛ መንፈስ በኩልና አቀው ዘንድ ማለት ነው እናቀው ዘንድ ኢንቲሜትሊ እናቀው ዘንድ ጠለቅ ብለን እናቀው ዘንድ personally ጠለቅ ብለን በጽሑፍ ሳይሆን በተጻፈ ጽሑፍ እግዚአብሔር ይሄን ይመስላል እንዲህ ነው የሚያስበው እንዲህ ነው የሚያደርገው ተብለን ሳይሆን የራሱን መንፈስ አካፍሎን ራሱን እንድናውቅ ፈቀደልን ጌታ ስሙ ይባረክ አሜን ነው አንችልም እኛ እንጂ የኛን መንፈስ ለሆነ ነገር ማካፈል ብንችል ያ የተካፈለው እኛን ያቀናል ልክ እኛ ራሳችን እንደምናቀ ማለት ነው የኛ ንቃት ይኖረዋል እግዚአብሔር ንቃተ እግዚአብሔር እንዲኖረን የራሱን ስፒሪት አሜን አካፍሎናል ጌታ ስሙ ይባረክ በሉስኪ ንቃተ እግዚአብሔር አለኝ በሉስኪ አይደል consciousness of God in my spirit alla ጌታ ስሙ ይባረክ ከምን የተነሳ ከመንፈሱ የተነሳ ንቃተ መንፈስ በመንፈስ ይወጣል አሜን ለዛ ነው አባ አባት ብሎ የሚጮህ የልጁን መንፈስ ተቀበላችሁ የተባለ ክርስትና የክርስቶስን መንፈስ በመካፈል የሚመጣ ክርስቲያናዊነት ነው ጌታ ስሙ ይባረክ ወይም ክርስቲያናዊነት የሚመጣው በክርስቶስ መንፈስ ነው በክርስቶስ መንፈስ እንወረስ ክርስቶሳዊ እንሆናለን ሁሉ ነገራችን ክርስቶሳዊ ይሆናል አሁን ምንድነው ማድረግ ያለብን ኦኬ ልባችን ወርሶታል ይወረሰው ሁሉ ነገራችን ዛሬ የምናየው እሱ ነው የክርስቶስ መንፈስ ነገራችን ሁሉ ይቆጣጠረው አሜን ከዛ ስብከታችን እሱ ይሆናል ትምህርታችን እሱ ይሆናል ሐሳባችን እሱ ይሆናል ፍቅራችን እሱ ይሆናል ጥማታችንም እሱ ይሆናል ጉጉት ለምን የክርስቶስ መንፈስ ተቆጣጥሮናል የዝሙት መንፈስ የተቆጣጠረው ሰው ወደ ዝሙት ያሯሯጣል የስርቆት መንፈስ አንተ ማነህ ሲባል የስርቆት መንፈስ ይላል ምን ታረጋለህ ሲባል አሰርቃታለሁ ከናቷ ሳይቀር ስኳር ሳይቀር አለ አንድ ቀን አጋንንቱ አሰርቃታለሁ አለ ስኳራው የሚሰረቅ ነገር ሆኖ ነው ግን መንፈሱ የስርቆት መንፈስ ነው በእነሱ ያደረ የክርስቶስ መንፈስ ይናገር ነበር በመንፈስ ቅዱስ ተነድተው ተናገሩት ይላል ትንቢትን ግን በእነሱ የነበረ የክርስቶስ መንፈስ ይላል ያ መነዳት የመጣው በማን መንፈስ ነው ስለ ክርስቶስ የተናገሩት በክርስቶስ መንፈስ ነው ሰው የክርስቶስ መንፈስ ከሌለበት ስለ ክርስቶስ መናገር አይችልም ስለዚህ ነው ዛሬ መወረስ ያለብን አሜን ፈቃደኛ ነን ሁላችንም ሁለንተናችን ይወረሰው በኢየሱስ የክርስቶስ መንፈስ ይወረሰው አሜን ከዓለም መንፈስ ይገላግለን ከማንነት መንፈስ ይገላግለን ከላያችን እስከ ታችን ከውስጣችን እስከ ውጫችን የክርስቶስ መንፈስ ይወረሰው በጌታ በኢየሱስ ክርስቶስ መንፈሱ እንዲወርሰን ይፈልጋል ይህ የተከናወነው ቅድም ያነበብኩት በክርስቶስ መንፈስ ወደ ክርስቶስ በመጠመቅ ነው መጽሐፍ ቅዱስ እኛን ምን ብሎ ይናገራል ወደ ክርስቶስ በክርስቶስ መንፈስ ተጠመቃችሁ ይለናል መግባት ማለት ነው መነከር ማለት ነው
እንዲያውም በእኛ አካባቢ እነዚህ ገዳማቶች ምኖች የድሮ ሰዎች ቢጫ የሚለብሱት አለ አይደል? ወይቫ የሚባል ነገር አለ ቢጫ የሚለብሱት ታቃላችሁ አይደል? መነኮሳቶቹ የሚለብሱት ቢጫ አሁን በፋብሪካ ከቻይናም ከምንም ተሰርቶ ይመጣል። ድሮ ግን ራሳቸውን የሚያቀልሙት ምንድነው ከሆነ ስራ ስርና ቀጠላቀጠል የተዘጋጀ ቢጫ የማይደርግ ቀለም ውስጥ ነጭውን ልብስ በርሚል ውስጥ በፈላ ቀለም ውስጥ አስገብተው ይዘፈዝፉታል ኢመርስ ያደርጉታል መጠመቅ ማለት እሱ ነው የመጀመሪያው ቋንቋ ማለት ነው ከዛ ሲወጣ የመጀመሪያው ልብስ ሆኖ አይደለም ይወጣው ቀለሙን ቀይሮ ማንነቱን ቀይሮ ነው የሚወጣው ሰው መጽሐፍ ቅዱስ አክቹአሊ አይሁዶችም ያጠምቃሉ ያው ብዙ ፕሮሰላይት የማድረግ ፍላጎት የላቸውም እኛ ምርጥነን ስለሚሉ ማለት ከሌላ ነገድና ህዝብ የነሱ ለማድረግ ፍላጎት የላቸውም አይሰብኩም ነገር ግን እግዚአብሔር በመካከላቸው ያለ ባሪያ እንዳንተ መሆን ቢፈልግ ይገረዝ ይላል ያን ስራ ሰጥቷቸዋል ለአብርሃም የሰጠው ቃል ኪዳን ነው ቀጥሎ ደግሞ እነሱ ደግሞ ያመጡት ስርዓት አለ ኢመርስ ያረጋሉ የባፕቲዝም ይሰጣሉ ከዛ በኋላ ይሄ በቃ አይሁድ ነው ይባላል ማለትም መጻተኛ አይሆንም ከዛ ጊዜ ጀምሮ ኦፊሻሊ ያ አይሁዳዊ ይሆናል ማለት ነው ሰው መጽሐፍ ቅዱስ ላይ ስንመጣ ቆላሲስ ላይ አሁንኛ የስጋን ለማስወገድ አልተገረዛችሁም ይላል ጌታ ስሙ የተባረከ ይሁን የኛ ግዝረት አሮጌውን ሰው ምን ማድረግ ነው ማስወገድ ነው የኛ ጥምቀት ደግሞ ከክርስቶስ ጋር አንድ የመሆን ጥምቀት ነው ክብር ለጌታ ይሁን አሜን ስንት የመሆን ጥምቀት ነው አንድ የሚሆን በማን ነው የሚከናወነው በመንፈስ ቅዱስ በማን ነው የሚከናወነው በመንፈስ ቅዱስ መንፈስ ቅዱስ ወደ ኢየሱስ ምን አድርጎናል አጥምቆናል በመንፈሳችሁ ብታዩ ደስ ይለኛል እዛ ስትወጡ የእግዚአብሔር ጽድቅ ሆናችሁ ያ እንደዛ ቢጫው ማለት ነው የነከራችሁት ሲወጣ ምን ሆኖ ነው የሚወጣው ነጭ የነበረው ቢጫ ሆኖ እንደሚወጣ መንፈስ ቅዱስ ወደ ክርስቶስ ኢየሱስ ሲያጠምቀን ክርስቶሳዊ አድርጎ አውጥቶናል ጌታ ስሙ ይባረክ እስኪ በሉ ክርስቶሳዊ ሆኛለሁ በሉ እስኪ ሃሌሉያ ሰውነቴን ሳለቅ ግን ክርስቶሳዊ ሆኛለሁ የክርስቶስ ጽድቅ የክርስቶስ ህይወት የክርስቶስ መልክ የክርስቶስ ከለር ላይላ አለ ጌታ ስሙ ይባረክ እውነት እኮ ነው መጽሐፍ ቅዱስ እኮ ዳግመኛ በተወለድን ጊዜ ወይም ሁለተኛ በተፈጠርን ጊዜ የሆነውን ነገር ሲናገር የሚናገረው ምንድነው ሁለተኛ የተፈጠርነው እንደዛው ነው አሁን እንዳልኳችሁ ነው ኤፌሶን ምዕራፍ 4 ላይ ብንሄድ እንደዛ ይላል ቁጥር 17 ቢጀምር እንግዲህ አሕዛብ ደግሞ በአምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ ላለው በጌታ ሆኜ መሰክራለሁ እነርሱ ባለማወቃቸው ጠንቅ በልባቸው ድንዳና ጠንቅ ልቦናቸው ጨለመ ከእግዚአብሔር ሕይወት ራቁ ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ከዛ እናንተ ግን ክርስቶስን እንደዚህ አልተማራችሁትም በርግጥ ሰምታችኋልና እውነትም በኢየሱስ እንዳለ በርሱ ተምራችኋል ፊተኛው ኑሯችሁን ያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይልና በአምሯችሁ መንፈስ ምን በሉ ይላል ታደሱ ለእውነት በሚሆን ጽድቅና ቅድስና እስኪ በሉ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ ወይም በእግዚአብሔር መልክ ማለት ነው in the image of God የተፈጠረውን አዲሱን ሰው ልበሱ ይላል ስለዚህ ይሄ አዲሱ የተፈጠረው ሰው የሚለው የኛ አዲሱ ማንነት ኑሩበት ለማለት ነው ልበሱ ሲል walk in it ማለት ነው በዛም አዲስ ማንነት ተመላለሱ ለማለት ነው ይሄ አዲስ ማንነት የተፈጠረው በምንድነው ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምንድነው ነው የሚለው ምሳሌ አሁን ዳግመኛ ስንወለድ በውስጡ ሰውነታችን እንደገና እንደ እግዚአብሔር ምሳሌ ተፈጥረናል ጌታ ስሙ ይባረክ ሃሌሉያ ይሄ የሆነው በመንፈስ ቅዱስ አሰራር ነው መንፈስ ቅዱስ ወደ ክርስቶስ ባፕታይዝ ሲያደርገን በክርስቶስ ሲጨምረን ሃሌሉያ የሱ ጽድቅ ላይ አችን ላይ ሆነ ጌታ ስሙ ይባረክ
አሜን ነው የሱን ማንነት ተካፈልን ከርሱ ጋር አንድ ተሆኑ ዘንድ የተጠመቃችሁ ይላል መደበኛ ትርጉም ያዘ ሰው አለ አንድ ሰው እስኪ በተጠመቅኩ ጊዜ ባለው እስኪ ከርሱ ጋር አንድ ሆኛለሁ የሱ የኔ ሆኗል የኔ የሱ ሆኗል ሃሌሉያ ያን ያደረገው ማን ነው መንፈስ ቅዱስ ነው መንፈስ ቅዱስ ነው ክብር ለስሙ ይሁን ኤፌሶን ምዕራፍ 1 ቁጥር 14 ላይ በአዲሱ ትርጉም አነባዋለሁ ከቁጥር 11 ልጀምር ሁሉን በፈቃዱ ምክር መሰረት እንደሚሰራው እንደርሱ ቅድ አስቀድሞ የተወሰነን እኛ ደግሞ በርሱ ተመርጠናል አሜን አስቀድሞ የተወሰነን በሱ ደግሞ ምን ብለናል በምን መስፈርት አላቅም ይሄውም በክርስቶስ ተስፋ በማድረግ የመጀመሪያ የሆነው እኛ ለክብሩ ምስጋና እንሆን ዘንድ ነው ሃሌሉያ እናንተ ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል እስኪ በሉ ወደ ክርስቶስ ተጨምሬያለሁ በሉ እስኪ የክርስቶስ ወገን ሆኛለሁ በሉ እስኪ አሁን እንዴት ደስ ይላል ሩት በቦኤዝ ቤዛነት በኩል ወደ አይሁድ ተጨመረች ያይሁድ ወገን ሆነች ልክ እንደዛ በክርስቶስ ኢየሱስ አማካኝነት በሞቱ በሥራው ግን በመንፈስ ቅዱስ አሰራር ወደ ማን ተጨመርን ወደ ክርስቶስ ምን ብላችኋል አለ ተጨምራችኋል ሃሌሉያ እስኪ በሉ ተጨምሬያለሁ በሉ እስኪ አሁንም ወደ ማን ነው የተጨመርነው ወደ ክርስቶስ እንዴት ተጨመርን በጥምቀት በምን ጥምቀት በመንፈስ ቅዱስ ጥምቀት መንፈስ ቅዱስ ተጠመቀን በመንፈስ ቅዱስ የአንደኛ ቆሮንቶስ ምዕራፍ 12 ላይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እና 13 አብረን አንብብ እንደዚህ ይላል አካል ብዙ ብልቶች ቢኖሩትም አንድ አካል ነው አካል ብዙ ብልቶች ቢኖሩትም ስንት አካል ነው አካል ነው ዛሬ ህይወት ይግባን በኢየሱስ ብልጭ ይበልባችሁ በኢየሱስ ክርስቶስ ኮርፖሬት ባዲ ነው ላሉ ብዙ ጊዜና ይሄን ስሙ በደንብ እግዚአብሔር ቃል ነው የሚናገረው አዳም ብዙ ሚሊዮኖችን ያዘ አንድ ሰው ነው ክርስቶስም ብዙ ሚሊዮኖችን ያዘ አንድ ሰው ነው ክብር ለጌታ ይሁን አሜን አካል ብዙ ብልቶች ቢኖሩትም አንድ አካል ነው ነገር ግን ብልቶች ብዙ ቢሆኑም አካል አንድ ነው አካል ስንት ነው አንድ ነው ክርስቶስም እንደዚሁ ነው ብዙ ብልቶች አሉት ግን ስንት አካል ነው አንድ አካል ነው ማን ነው እሱ ክርስቶስ አይሁድ ወይም የግሪክ ሰዎች ብንሆን ባሪያ ወይም ነጻ ሰዎች ብንሆን እኛ ሁላችን አንድ አካል እንድንሆን ጌታ ስሙ ይባረክ በአንድ መንፈስ ተጠምቀናልና ሁላችንም አንዱን መንፈስ እንድንጠጣ ተሰጥቶናል ይላል ይሄኛው ያኛው ደግሞ ጠተናል ይላል ጌታ ስሙ ይባረክ እዛኛው ላንብበው አካል አንድ እንደሆነ ብዙ ብልቶች እንዳሉበት ነገር ግን ያካል ብልቶች ሁሉ ብዙዎች ሳሉ አንድ እንደሆኑ ክርስቶስ ደግሞ እንዲሁ ነው አይሁድ ብንሆን የግሪክ ሰዎች ብንሆን ባሪያዎች ብንሆን ጨዋዎች ብንሆን ቆላሲስ ደግሞ እንደሚናገረው ሴትም ብንሆን ወንድም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ይሄኛው ደስ ይላል አንድ ስንት ምን እንድንሆን አካል እንድንሆን ያ አንዱ አካል ማን ነው ክርስቶስ ነው አንድ አካል እንድንሆን በሉ እስኪ አሁን እንዴ ከዛ አካል ተቆርጣችሁ አጠፉም ክብር ለጌታ ይሁን እሱ የሱ አካል ክፍል አድርጓቸዋል ጌታ ስሙ ይባረክ እኔ የሱ አካል ክፍል ተደርጌያለሁ ስንት አካል እንድንሆን አንድ አካል እንድንሆን ተጠምቀናል ሁላችንም አንዱን መንፈስ ምን ብለናል ጠተናል ያ አንዱ መንፈስ የማን መንፈስ ነው የክርስቶስ መንፈስ ነው በክርስቶስ መንፈስ ተጠምቀናል በክርስቶስ መንፈስ
አንዱን መንፈስ ጠተናል ጌታ ስሙ ይባረክ በዛ ውስጥ ነው ያለነው ስለዚህ ክርስትና ክርስቶሳዊነት ነው ክርስቶሳዊነት ደግሞ በክርስቶስ መንፈስ መጠመቅ የመጣ ነው ሃሌሉያ አሜን ያ ልብሱ ቢጫነቱ የመጣው በቢጫ ነገር መጠመቁ ነው አይደል እኛ ደግሞ በመንፈስ ቅዱስ አማካኝነት በማን መጠመቃችን በክርስቶስ ውስጥ መጨመራችን ኤፌሶን ምዕራፍ 1 ቁጥር 14 ላይ ይሄን የእውነት ቃል ሰምታችሁ አመናችሁ ወደ ክርስቶስ ምን አላችሁ አለ ተጨመራችሁ ወይም ተጠመቃችሁ ያጠመቃችሁ በማን መንፈስ ነው በክርስቶስ መንፈስ ነው ሃሌሉያ ይሄን ስናገር ራሱ ሌላው ስፍራ ይለቃል አሜን እውነት ስለሆነ ዓለማዊነት ይለቃል ምድራዊነት ይለቃል ያሰተ መንፈስ ይለቃል አሜን ክብር ለስሙ ይሁን አሜን ሃሌሉያ ዮሐንስ ወንጌል ምዕራፍ 15 ቁጥር 18 ጌታ ኢየሱስ ምን አለ እኔ የወይን ግንድ ነኝ ገበሬው አባቴ ነው እኔ የወይን ግንድ ነኝ እናንተ የኔ ምኖቼ ናችሁ ነው ያለ ቅርንጫፎቼ ናችሁ ያለ እኔ ምንም ልታደርጉ አትችሉም ቅርንጫፍ ያለ ግንዱ እንደማይኖር ኤግዛክትሊ እንደዛ ነው የተናገረው ምሳሌያዊ ነው እኛ በሱ እንዴት ኢንግራፍትድ እንደሆነን ወደሱ እንዴት እንደተጨመርን የሚናገር ነው የጨመረን ደግሞ የክርስቶስ መንፈስ ይባላል አሜን አሁን የክርስቶስ መንፈስ አለን አሜን ክብር ለጌታ ይሁን አሜን ከዚህ አንድ ውሃ ማለትም በእኔ የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል አለ መጽሐፍ ቅዱስ ጌታ ኢየሱስ ውሃ ብሎታል መንፈስ ቅዱስን ያን አንዱን ውሃ በመጠጣት እኛ ሁላችን የዛ አካል ክፍል ሆነናል ተጋርተናል ተካፍለናል ጌታ ስሙ የተባረከ ይሁን የክርስቶስ መንፈስ አለብን አሜን ክብር ለስሙ ይሁን ያለ ክርስቶስ መንፈስ ክርስቶሳዊ መሆን የክርስቶስን ሥራ መስራት የክርስቶስን ተልእኮ መፈጸም አይቻልም ለሱ መክፈት አለብን ማለዳ የክርስቶስ መንፈስ ይያልኩ ጸልይ ነበር አሁን የክርስቶስ መንፈስ ስንል በቃ ክርስቶሳዊ ሐሳቤን የሚያደርግ ምልከታዬን ክርስቶሳዊ የሚያደርግ ራእይን ክርስቶሳዊ የሚያደርግ ተልእኮዬን ክርስቶሳዊ የሚያደርግ የህይወት ዓላማዬን ክርስቶሳዊ የሚያደርግ አንዳንድ ሰው ጌታን ይቀበላል የጌታን ህይወት ይቀበልና ዓላማው ግን የጌታ ይሆንም ህይወቱን ተቀብሎ ማለት ነው የጌታን ህይወት ይቀበላል የጌታን ዓላማ ግን አይቀበልም ያን ህይወት ተቀብሎ ለዓለም እንዲኖርበት አይደለም የተሰጠው መኖር አይችልም ምስኪን ይሆናል ማለት ነው ከሁለት ያጣ ይሆናል ወይ ከዛ ይሆን እዛ እንዳይሆን የጌታ ህይወት ተሰጥቶታል ኃጢአት ሲሰራ ያለቅሳል ሲበድል ያዝናል ኃጢአት ለቅሶ ምንም ዓለማዊ ቢሆን ቢጠጣም ቢያጨስም ቢቅምም ያለቅሳል ቤቱ ገብቶ ሌላው ግብ ቤቱ ሲገባ ወንዳታ ዛሬ እንዴት ጠጣ ነው ያለ ሲገባ ይሄኛው ያለቀሰ ይገባል ከማን ተወልዷል ከእግዚአብሔር ተወልዷል በዛ ህይወት መኖር ያለበት የእግዚአብሔርን ዓላማ ነው በዛ ህይወት በተወለደበት ህይወት ከክርስቶስ ጋር አንድ መሆን አለበት ለዛ ደግሞ የክርስቶስ መንፈስ ሊቆጣጠረው ያስፈልጋል መሞላት ይባላል እሱ መቆጣጠር የክርስቶስ መንፈስ መቆጣጠር ክብር ለጌታ ይሁን መንፈስ ቅዱስ ሞላባቸው ይላል አይደለ መሞላት በቃ under the influence of his spirit under the influence of alcohol ወይም worldly pleasure ሳይሆን በመንፈሱ ቁጥጥር ስር መሆን የማን መንፈስ ነው እሱ የክርስቶስ መንፈስ ከዛ ማለዳም ስትነሳ ማታም ስትቆም ዝም ብለህ ክርስቶስ አብን እንደሚወድ ተወዳለህ ማለት ነው በቃ የክርስቶስ መንፈስ ገዝቷል በቃ አብን በሚወድበት ፍቅር አንተ መውደድ ትጀምራለህ ለአብ እንዳለው አንተም ይኖርሃል አብን እንደሚያቀው አንተም ታቀዋለህ እንደሚታመነው ትታመነዋለህ አባት ብሎ እንደሚጠራው አባት ብለህ ትጠራዋለህ ልክኮ እንደዛ ነው የሚለው የልጁን መንፈስ አባ አባት ብሎ የሚጮህ የልጁን መንፈስ ተቀበላችሁ የሚያስጮሃችሁ እግዚአብሔርን አባት ብላችሁ እንድትጮሁ ያስደረጋችሁ የማን መንፈስ ነው የክርስቶስ መንፈስ ነው ለክርስቶስ እንደሚለው እንድትሉ ያደረጋችሁ የክርስቶስ ዓላማን ዓላማችሁ ህይወቱን ህይወታችሁ ደስታውን ደስታችሁ ማድረግ የሚችለው የማን መንፈስ ነው የክርስቶስ መንፈስ ነው ከዚህ መንፈስ ጋር በየለቱ መገናኘት ይሆንላችሁ በኢየሱስ ስም ካልሆነ ግን አይሆንም ክርስትና ራሱ በርደን ይሆናል ቴስትለስ ይሆናል ማለት
منم عقم يلم قلبت يلم دس فلاغوتم يلم فلاغوتم يلم من ده مسرى كريستناكو بروغرسيف قال هون عايز لتشاتشو من دي اني كان بفيت كنت اياك اتايك قالو سو اندي اسردني مفلغو هاو انديت نو سو منم بروغرس بليله هنيتا تمساساي نجر لبزو عامتات اني سلتشنيا እኔ ተስፋ እንድትቆርጡ አይደለም እናገረው ተስፋ አለ ጌታ ስሙ ይባረክ ተወልደናል እናድጋለን እንሻሻላለን ወደ ፍጹም ሙላቱ እንሄዳለን ግን ራሳችሁን ባለማወቅ ምክንያት እያረጉ ያሉ ሰዎች ያሳዝኑኛል በቃ just sunday እንደምንም ተጎትተው መከራ ሆኖባቸው ቸርች ፓስተሩ ለምን ቀረ ሊደሩ ለምን ቀረ ምናምን እንዳይላቸው ሲቀሩ ሰው ስልክ ስለሚደወል በቃ ለምን መሰላችሁ እንደዛ የክርስቶስን ህይወት ተቀበላችሁ የክርስቶስን ተልእኮ ካለመቀበላችሁ የተነሳም ይመጣና የክርስቶስ ተልእኮ ሁሉ ጊዜ ወደፊት እንድትሄዱ ያደርጋችኋል ወደ ላይ እንድታድጉ ያደርጋችኋል እዚህ ምድር ላይ ለምትኖሩበት ምክንያት ይሆናችኋል ለምን እንደምትኖሩ ምክንያት ይኖራችኋል ፕሮግረሲቭ ይሆናል ላይፋችሁ እንጂ ጌታን ተቀበላችሁት ከዛ ሚስት አገባችሁ ባል አገባችሁ ልጅ ወለዳችሁ እንደማንኛውም ማለት ነው ሚስት እንዳገባ ባል እንዳገባ ልጅ እንደወለደ ሰው በዚህ አዲስ ህይወት መኖር ሲጀምሩ ቦሪንግ ይሆንባቸዋል ለዛ የተሰጠ ህይወት አይደለም ለዛ የተሰጠ ህይወት አይደለም ለዛ አይደለም ዳግመኛ የተወለደ ነው ለዛ አይደለም የእግዚአብሔር ልጆች ይሆንና ስለዚህ ቴስት የለውም ያኛው ዓለም በፍጹም ተወዳድራችሁም አልተበልጧችሁም ንስር በሰማይ ይበራል አመታችሁ ምድር ላይ በሩጫ በታወዳድሩት ትቀድሙታላችሁ በሰማይ ግን እንደሱ ልትበሩ አትችሉ ሶ ዓለማውያን ጋር ሄዳችሁ ልወዳደር ትፈጫላችሁ በደም ይቀድሟቸዋል በሁሉ ለነሱ ይሳካላችኋል በዛ ወርልድ እናንተ ምስኪን ትሆናላችሁ እንደነሱ ትጠጣላችሁ እንደነሱ ትሰክራላችሁ ግን እንደነሱ ግን አትሆኑ ያ የነሱ ዓለም ነው መሮጥ ይችላልበታል ውሸት ነው እዛ የመጣችሁ ካላችሁ ውሸት ነው ወይ እውነት ነው ጎሚታችሁ ከሆነ ብዬ ነው ጉብኝት ታረጋችሁ እኔ በዚህ ዘመን ጉብኝት አልመክርም ዘመኑ እጅግ ክፉ ነው የድሮ ጎታታ ዘመን ነው ሄደስ ክትመጣ ብዙ ሳንርቅ እንጠብቃለን አሁን ወንድሜ እንደዛ አይደለም በጣም ከባድ ነው አትሞክረው ክፉ ጊዜ ነው በጣም ከሄዱ መመለሻው ያው መቼም እግዚአብሔር ቸር ስለሆነ አጠፋም ግን ጌታ ስሙ የተባረከ ይሁን ሶ የእግዚአብሔርን ህይወት ወይም ክርስቶሳዊውን ህይወት እንድንኖር የሚያደርገን ወይም ክርስቶሳዊ የሚያደርገን የክርስቶስ መንፈስ ነው የክርስቶስ መንፈስ ነው ኢብን ሰባኪዎች አስተማሪዎችን የሚያደርገን ሰው ታዲያ የክርስቶስ መንፈስ የለበት መሞላት በክርስቶስ መንፈስ በራሱ ሊሞላ ይችላል በራሱ አምቢሽን ሰው ሊሞላ ይችላል በራሱ ዕቀት ሊሞላ ይችላል በክርስቶስ መንፈስ ደግሞ ሊሞላ ይችላል ጌታ ስሙ ይባረክ ሮሜ ምዕራፍ 15 ላይ የእግዚአብሔር ቃል አላችሁ አይደለም 15 የእግዚአብሔር ቃል እንደዚህ ይላል ሮሜ 15 ቁጥር 18 ጀምሮ አነባለሁ ምንድነው የምታዩት ቁጥር 15 ነው ምን ጀምረው 18 ሳይሆን 15 የክርስቶስ መንፈስ በዚህ ክፍል ላይ ህዝብን ለእግዚአብሔር ይቀድሳል ለማን ይቀድሳል ለእግዚአብሔር የሚቀድሰው የማን መንፈስ ነው ይለያል ማለት ነው የእግዚአብሔር የክርስቶስ መንፈስ አንድ ሰው ህይወት ላይ ሲመጣ ወይም ያ ሰው በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው ሊል አይችልም ይላል አንዳንድ መጽሐፍ ቅዱስ ቅጆች under the influence of the holy spirit ካልሆነ በቀር ይላሉ so በመንፈስ ቅዱስ under the influence of the holy spirit ማለት ልክ under the influence of alcohol እንደሚባለው ማለት ነው በአልኮል ተጽኖ ሰው እንደሚሆነው ማለት ነው ሰው በመንፈስ ቅዱስ ተጽኖ ስር ካልሆነ በቀር በትክክል ኢየሱስ ምን ነው ሊል አይችልም ጌታ ነው ሊል አይችልም ስለዚህ ጉልበት አይንበረከክም እንደ ትራዲሽን እንደ ሃይማኖት ኢየሱስ ጌታ ነው ቢልም ጉልበት ሁሉ አይንበረከክም ፊደል ይሆናል ያ ኢየሱስ ጌታ ነው የሚለው ግን በመንፈስ ቅዱስ ስር ሆኖ ወይም በክርስቶስ መንፈስ ቁጥጥር ስር ሆኖ ሲናገረው ግን ያን ጊዜ ጉልበት ሁሉ ለእግዚአብሔር አብ ክብር በኢየሱስ ስም ይንበረከካል አሜን ነው አሜን
ክብር ለስሙ ይሁን። ፊደሉ አይደለም ያንበረከከው ፊደሉ አይደለም ያንበረከከው መንፈስ ቅዱስ ለስሙ የተሰጠውን ስልጣንና ክብር ሲገልጥ ነው ጉልበት ሁሉ የሚንበረከከው። ያ ደግሞ የሚሆነው ሰውየው በክርስቶስ መንፈስ ስር ሲሆን ነው። ሰውየው በክርስቶስ መንፈስ ስር ካልሆነ የሚንበረከክ ኃይል የለም። ብዙ ነገር ያሸንፈዋል። ስለዚህ ህዝብን ለእግዚአብሔር ይቀድሳል። እስኪ በሉ የክርስቶስ መንፈስ በሉ እስኪ ህዝብን ለእግዚአብሔር ይቀድሳል። ሃሌሉያ። እንደዚህ ላል ጳውሎስ ሲናገር እንደዚህ ላል ስለናንተ ተረድቻለሁ ይልና ነገር ግን ቁጥር 15 ላይ አህዛ በመንፈስ ቅዱስ ተቀድሰው ተለይተው ማለት ነው መንፈስ ቅዱስ አህዛብን ህዝብን ለእግዚአብሔር ይቀድሳል። አህዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ደስ የሚያሰኝ እንደዚህ አይነት ህይወት የሚፈልግ ሰው አለ? ህይወቱ ለእግዚአብሔር የተወደደ መስዋዕት እንዲሆን የሚፈልግ ሰው አለ? አለ? ሰው ህዝብን ለእግዚአብሔር የሚቀድሰው የማን መንፈስ ነው? የክርስቶስ መንፈስ ነው። ለክርስቶስ መለየት ማለት ነው። የሚለየው የራሱ ወገን እንድትሆን የሚያደርገው የተቀደሰ ማለት ለእግዚአብሔር የተለየ የክብሩ ማደሪያ የሚሆን የባህሪው መገለጫ እንድትሆን የሚያደርግህ ይሄ ስራ ያለው ይሄ ኦፊስ የሆሊ ስፒሪት ኦፊስ ነው። የመንፈስ ቅዱስ ቢሮ ነው። ጌታ ስሙ የተባረከ ይሁን። በቃ ከሱ ጋር ስትጣበቅ ልብህን ይቀድሰዋል፣ ለእግዚአብሔር ይለየዋል። መጽሐፍ ይናገራል ሮሜ ምዕራፍ 5 ላይ እኮ ምን ይላል? በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ምን ስላለ ይላል? ስለፈሰሰ ተስፋ ምን አይለንም ይላል። አያሳፍረንም፣ አንሸማቀቅም፣ ወደ ኋላ አንልም፣ አንፈራም። ይተወን ወይ ይጥለን ይሆን? ልክ እንደ ኢያሱና እንደ ካሌብ ማለት ነው። ከወደደንስ እነዚህን አሳልፎ ምን ይለናል? ይሰጠናል። እንውጣና እንውረስ ያሉት የተረዱት ነገር አለ። ስለዚህ ተስፋው አያሳፍረንም፣ ወደ ኋላ አናፈገፍግም። ለምን? የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ምን ስላለ ነው የሚለው? ስለፈሰሰ። የእግዚአብሔርን ፍቅር ጥልቀት ሰዋዊ አእምሯችን ምናባችን ተረድቶ አፕሪሼት አድርጎ ሪስፖንድ ማድረግ አይችልም። ለመንፈስ ቅዱስ ልባችን ስንከፍት፣ መንፈስ ቅዱስ የእግዚአብሔርን ፍቅር በልባችን ሲያፈሰው ከሐሳባችን ያለፈ ነገር በልባችን ይፈሳል። ልንናገረው የማንችለው ልንተረጎመው በቃላት የማንችለው የእግዚአብሔር ፍቅር ሕይወታችን ይወርሰዋል፣ ያሳብደናል። ያን ጊዜ ማለት ነው መንፈስ ቅዱስ ነው እሱን የሚሰራው። ይለያል በዚህ ፍቅር። ጌታ ስሙ ይባረክ። ምን ነካት ትባያለሽ? ያኔ እነዚህ ጴንጤዎች ይለሉ ነበር ድሮ፣ ቸርች ቸርች የሚያስብላቸው ይሉ ነበር ድሮ። አይደለም፣ መንፈስ ቅዱስ በልባችን ያፈሰሰው የእግዚአብሔር ፍቅር ነው። እኛ በምናባችን የፈጠርነው አይደለም። እሱ ይሟሽሻል፣ እሱ ተንኖ ይጠፋል፣ በጥቂት ነገር ይረሳል። ለእግዚአብሔር ፍቅር የሚቀድሰን መንፈስ ቅዱስ ነው። አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ለአሕዛብ የክርስቶስ ኢየሱስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረት ጻፍኩላችሁ። አያችሁ፣ ለእግዚአብሔር የተወደደ መስዋዕት የሚያደርግ ማን ነው? መንፈስ ቅዱስ ነው። አሜን። የመንፈሱ እሳት ይውረድ በጌታ በኢየሱስ። የተወደደ መስዋዕት ሽታ ሆነው ከእናንተ የሚወጣ ነገር እንዲኖር። አሜን። ከዛ ወረድ ብላችሁ ደግሞ 18 ላይ ስትሄዱ እንደዚህ ይላል። አሁንም ስለ መንፈስ ቅዱስ ጳውሎስ እንደዚህ ይላል፣ አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም። አሕዛብ እንዲታዘዙ ወደ እምነት እንዲመጡ የእግዚአብሔር እንዲሆኑ እጃቸውና ልባቸውን እንዲሰጡ እግዚአብሔር በመንፈስ ቅዱስ ኃይል በእኔ አድርጎ ከሠራው በቀር ሌላ ምድራዊ ሰዋዊ ነገር ልናገር ምን አልልም አለ? አልደፍርም አለ። ሳይኮሎጂካል ሜቶዶሎጂካል ሳይሆን በኃይል ነው። ልክ ጴጥሮስ ሲሰብክ
ጴጥሮስ ሲሰብክ በሁለተኛ በምራፍ 2 የሐዋርያ ሥራ ምራፍ 2 ቁጥር 37 ላይ መንፈስ ቅዱስ ለመጀመሪያ ጊዜ ወርዶበት ከዛ ቆሞ ስለ ኢየሱስ ክርስቶስ መሞትና መነሳት ሲመሰክር ያን ጊዜ የሰሙት ሰዎች ሁሉ 3000 ሰዎች ወንድሞች ሆይ አሉ። መጻም ሲናገር መጻፉ ይሄንም በሰሙ ጊዜ ልባቸው ተነካ ይላል። ልባቸው ምን አለ ይላል? ተነካ ይላል። ለእምነት እንዲታዘዙ ለክርስቶስ እጅ እንዲሰጡ በዛን ጊዜ ክርስቶስ ሐሰተኛ በሚባልበት ጊዜ ሐሰተኛ መሲህ በሚባልበት ጊዜ ያን በዙሪያቸው የከበበውን ኃይማኖትም ጥሰው ጌታ ስሙ የተባረከ ይሁን ለክርስቶስ ልባቸውና ህይወታቸውን ይሰጡ ዘንድ ለተሰበከ ወንጌል ይታዘዙ ዘንድ እሺ ይሉ ዘንድ የሰራው መንፈስ ቅዱስ ነው። አሜን። ዛሬም የሚሰራው መንፈስ ቅዱስ ነው። አሜን። የማን መንፈስ? የክርስቶስ መንፈስ። አሜን። ሰዎችን ለክርስቶስ ይማርካል። አሜን። ሰዎችን ለክርስቶስ ያንበረከካል። አሜን። የሰዎችን ልብ ለክርስቶስ ይነካል። አሜን። የማን መንፈስ? የክርስቶስ መንፈስ። አሜን። ከሙሴ ጋር የነበሩ 70 ሽማግሌዎች እግዚአብሔር አምላክ በዘኍልቍ ምዕራፍ 11 ላይ እስራኤል በጣም ሲያስቸግሩ ሙሴ አጉረመረመ። እኔ ህዝብ እንዴት አድርጌ ነው ልሸከመው የምችለው? ካቀሜ በላይ ሆኗል ሲል እግዚአብሔር አምላክ ምን አለ? ህዝቡን ሰብስብልኝ አለ። እና የተመረጡትን 70 ሽማግሌዎች ጥራ አለና በሙሴ ላይ ካለው መንፈስ እንደዚህ ይላል፣ ላንብብላችሁ ዘኍልቍ ምዕራፍ 11 ላይ እኔም ወርዳለሁ ቁጥር 17 እኔም ወርዳለሁ በዚያም እነጋገራለሁ ባንተ ካለው መንፈስ ወስጄ በእነርሱ ላይ አደርጋለሁ አንተ ብቻ እንዳትሸከም የሕዝቡን ሸክም ካንተ ጋር ይሸከማሉ። ሃሌሉያ። ከክርስቶስ ጋር እንድንሸከም የሚያደርገን ከክርስቶስ ጋር ተልኮ ያለን ሰዎች የሚያደርገን የክርስቶስን ተልኮ ተልኳችን የሚያደርገው ራዩን ራያችን የሚያደርገው ህይወቱን ህይወታችን የሚያደርገው ስሜቱን ስሜታችን የሚያደርገው ሸክሙን ሸክማችን የሚያደርገው ናፍቆቱን ናፍቆታችን የሚያደርገው ከርሱ የምንካፈለው የሱ መንፈስ ነው። አንተ ላይ ካንተ ጋር ሸክሙን አብረው እንዲሸከሙ አንተ ላይ ያለው መንፈስ በእነሱ ላይ ያደርጋለው አለ። በክርስቶስ ላይ ያለ መንፈስ በአንድ ሰው ላይ ካልሆነ የክርስቶስ ሸክም ሊኖረው አይችልም። ከክርስቶስ ጋር ሊቀና አይችልም። እንደ ክርስቶስ ሊቀና አይችልም። እንደ ክርስቶስ ሊያስብ አይችልም። የክርስቶስ አእምሮም ሊኖረው አይችልም። ዛሬ እንጸልያለን በጌታ በኢየሱስ ስም። ኢየሱስን እንጠይቀዋለን። ካንተ ጋር መካፈል ፈልጋለሁ። እነ ጳውሎስ መከራውንም ሁሉ ሳይቀር ነው የተካፈሉት። መከራህንም መካፈል ፈልጋለሁ። ሸክምህንም መካፈል ፈልጋለሁ። ረሃብህንም መካፈል ፈልጋለሁ። እንዲመጣ የምትጓጓውንም ነገር መካፈል ፈልጋለሁ። አላማህን መካፈል ፈልጋለሁ። ስለዚህ ባንተ ላይ ያለው መንፈስ በኔ ላይ ይውረድ እንላለን። እሱ በመጣ ጊዜ መንፈስ ቅዱስ ከኔ የሆነውን ነገር ወስዶ ይነግራቸዋል። ዮሐንስ ወንጌል ምዕራፍ 16 ላይ ከኔ የሆነውን ነገር ወስዶ ይሰጣቸዋል እንደማለት ነው። ከኔ የሆነውን ያለ ክርስቶስ መንፈስ ሙላት፣ ያለ ክርስቶስ መንፈስ ቁጥጥር ስር መሆን፣ የክርስቶስ አይነት በትምርት ክርስቶስን መምሰል በትምርት ብቻ አንችልም። መንፈሱ ያስፈልገናል። ምኑ ያስፈልገናል? ምኑ ያስፈልገናል? ተነሱና እንጸልይ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ
ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ ባፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጄ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ። አሜን።